በዛሬው ቪዲዮ ላይ እንግዲህ እጅግ በጣም አስገራሚ ሆነ ለተማሪዎች ሪሰርች ለምታደርጉ ሰዎች የተለያዩ ቢዝነስ ፕላኖችን ለምትሰሩ ሰዎች በቀላሉ የራሳችሁን ዴታ ሰጣችሁት መጽሐፍ ሊሆን ይችላል ኖትቡኮቻችሁን የራሳችሁን ነገሮች ሰጣችሁት ከናንተ ጋር ብሬንስቶርም የሚያደርግ ያልገባችሁ ነገር ትምህርት ሊሆን ይችላል ወይም ደግሞ ኢንሃንስ መደረግ ወይም መሻሻል ያለበት ቢዝነስ ፕላኖች ሊኖሩ ይችላሉ። ሁለት በአርቲፊሻል ኢንተለጀንስ የሚሰሩ ሰዎች እንደ ሞርኒንግ ሬዲዮ ሾው ወይም እንደ ጠዋት የሬዲዮ ፕሮግራም የናንተን አይዲያ የሰጣችሁት ሶርስ ላይ ተነስተው የሚያስረዷችሁ በጣም እጅግ ስራችሁን የሚያቀል አፕሊኬሽን ነው ይዤላችሁ የመጣሁት። እንግዲህ ይሄ የጉግል ኖትቡክ ኤልኤም የተሰኘ በነፃ የምትጠቀሙበት አፕሊኬሽን ነው። ስራችሁን ትምህርታችሁን የምታቀሉበት ቱል ነው። በዚህ ቪዲዮም ላይ ይህንን ቱል እንዴት እንደምትጠቀሙ እኔ ለምን እንደተጠቀምኩበትና ዲቴል የሆነ ቪዲዮ አዘጋጅቼላችኋለሁ። እጅግ ይጠቅማችኋል። ኮመንት ላይ ሀሳብ አስተያየታችሁን እየሰጣችሁ ወደ ቪዲዮ እንግባ። ይሄ ቱል እንግዲህ የጉግል ኖትቡክ ኤልኤም የተሰኘ ቱል ነው። ስለዚህ ይሄንን ተጠቅማችሁ እንግዲህ እኔ በጣም ያስገረመኝን ነገር ልንገራችሁ። በዚህ ጊዜ በአርቲፊሻል ኢንተለጀንስ ከቴክስት ወደ ቴክስት፣ ከቴክስት ወደ ኢሜጅ፣ ከቮይስ ደግሞ ወደ ቴክስት ማድረግ የምትችሏቸውን የተለያዩ ኮማንዶች ተጠቅማችሁ በጣም ብዙ ኢንፎርሜሽኖችን ጀነሬት ማድረግ፣ አዳዲስ ሀሳቦችን ሪሰርች ማድረግ ትችላላችሁ። እንግዲህ የጉግል ኖትቡክ ኤልኤም በጣም ለየት የሚያደርገው አሁን ለምሳሌ እናንተ ልታጠኑ ነው ወይም አንድ ሪሰርች ልትሰሩ ነው። ስለዚህ እናንተ እጃችሁ ላይ ያለ መጽሐፍ ይኖራችኋል፣ ፒዲኤፍ መጽሐፎች። ከዛ በመቀጠል ደግሞ ዩቲዩብ ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ በዛ ርዕስ ላይ ማለት ነው። ስለዚህ እሱን ርዕስ ተከትላችሁ እኔ ለምሳሌ ለዚህ ቪዲዮ የመረጥኩት አዲስ የሆነውን የሜታ ኦራዮን የተባለ የኦግመንትድ ሪያሊቲ መነጽር ነው። ስለዚህ መነጽር ሪሰርች ማድረግ ፈልጌ ነበረ። ስለዚህ በመጀመሪያ ምን አደርጋለሁ ያለኝን ያዘጋጀሁትን ኖቶች እዛ ላይ ከትለታለሁ። ጉግል ድራይቭ ላይ ደግሞ በጉግል ዶክስ ወይም ደግሞ በጉግል ስላይድ መልክ ፋይሎቼን አስገባለታለሁ። እንግዲህ የኔን ፋይሎች ነው። በመቀጠል ደግሞ ዌብሳይት ላይ ሪሰርች ሳደርግ ስለነዛ ኢንፎርሜሽኖች ያገኘኋቸውን ሊንኮች በቀጥታ እዚህ ላይ ማስገባት እችላለሁ። ዩቲዩብ ቪዲዮዎች ደግሞ ስለዛ ነገር በዛ ነገር ዙሪያ የተሰሩ የዩቲዩብ ቪዲዮዎች ካሉ ደግሞ እነሱንም የዩቲዩብ ቪዲዮ ሊንኮች እዚህ ላይ አስገባለታለሁ። በመቀጠል ደግሞ እኔ ያስኳቸው ኖቶች በላፕቶፔ ቴክስቶችን ሰሌክት አድርጌ አስገባለታለሁ። ስለዚህ እንግዲህ ኤአይን ብዙ ጊዜ እንደ ቻት ጂፒቲ እንደ ማይክሮሶፍት ኮፓይለት አይነት አርቲፊሻል ኢንተለጀንሶችን በምታዟቸው ሰዓት ዩዥሊ የራሳቸውን ሪሰርች ከኢንተርኔት ላይ ሰርተውላችሁ አምጥተው ኢንፎርሜሽኖችን ኦርጋናይዝድ በሆነ ወይ ይሰሩላቸዋል ማለት ነው። ይሄም እንግዲህ በእጅጉኑ ድሮ ጉግል ላይ ሰርች አድርገን ከዛ በኋላ ዌብሳይቶች ላይ የተጻፉ ኢንፎርሜሽኖችን ማየት ከአንድ ዌብሳይት ወደ ሌላ ዌብሳይት መሄድ የሚያስቀር ቴክኖሎጂ ሆኖ ነበር። አሁን ደግሞ ከሱም በላይ ደግሞ በጣም ከስተማይዝድ የሆነ ለምታጠኑ ሰዎች ቢዝነስ ሪሰርች ለምታደርጉ ሰዎች በጣም የሚገርም ነው። ምክንያቱም የራሳችሁን ዶኪመንት ነው አናላይዝ አድርጎ እሱ አናላይዝ ካደረገ በኋላ ደግሞ ምን ያዘጋጅላችኋል? ከፈለጋችሁ ስተዲ ጋይድ፣ በመቀጠል የቴብል ኦፍ ኮንቴንት፣ ከዛ በኋላ ደግሞ ታይም ላይን፣ ከዛ ደግሞ ብሪፊንግ ዶኪመንቶች፣ ከዛ ሰመሪ አድርጎ ፍሪኩዌንትሊ አስክድ ኩዌስችን አይነት ያዘጋጅላችኋል። ያ ማለት ለምሳሌ አንድ ቢዝነስ ፕላን ካላችሁ ከሰዎች ጋር ተነጋግራችሁ ስለዛ ቢዝነስ ፕላን ብዙ ኢንፎርሜሽኖች ዴቨሎፕ የምታደርጉትን ነገር በቀጥታ ከዚህ ከጉግል ኖትቡክ ኤልኤም ጋር ኢንተራክት በማድረግ ኢንሃንስ አድርጋችሁት እጅግ የተሻለ ዶኪመንት ይኖራችኋል ማለት ነው። የራሳችሁንም ሪሰርቾች አሁን እቺን እዚህ ጋር እንዴት አየሃት፣ እዚህ ጋር እንዴት አየኸው የምትሉትን ለሰው የምትጠይቋቸውን ነገሮች እዛ ከመድረሳችሁ በፊት በራሳችሁ እጅግ የተጠናከረ ዶኪመንት ይኖራችኋል ማለት ነው። ስለዚህ ጥናት የምታጠኑ ከሆነ እንግዲህ ማንም አጋዥ ሳያስፈልጋችሁ እንግዲህ ዶኪመንቶቹን በዚህ መልክ ኦርጋናይዝ አድርጎላችሁ ጥያቄ አውጥቶ እነዛ ጥያቄዎች ላይ በሚገርም ሁኔታ ያስረዳችኋል። በጣም አስገራሚው አስደናቂው ነገር ደግሞ እዚህ ላይ እናንተ ከሰጣችሁት ዶኪመንቶች ካስገባችሁለት ዩአርኤል ዌብሳይቶች ላይ ተነስቶ ፖድካስት ክሬት ያደርግላችኋል። በዚህ ፖድካስት ላይ እንግዲህ ከሰዎች ጋር አሁን ትምህርት ቤት ውስጥ ሄዳችሁ ጓደኞቻችሁ ጋር ከአስተማሪዎች ጋር የምታደርጉት ኢንተራክሽን አለ። ይሄ ነገር እዚህ ጋር እንዴት ነው እንዴት አያችሁት ተብሎ የምትነጋገሩበት በቀጥታ ፖድካስቱን ስትሰሙት ትደነግጣላችሁ። ምክንያቱም ሁለት የአርቲፊሻል ኢንተለጀንስ ኢኔብል የሆኑ ሰዎች ናቸው የእናንተን ዶኪመንት አናላይዝ አድርገውት። እኔ ለምሳሌ አንድ ቢዝነስ ፕላን ሰጥቸው ነበር ከዚህ በፊትም አናላይዝ አድርገውት ራሳቸው ኮንቨርሴሽን ነው ክሬት የሚያደርጉት። ጠዋት ላይ ያለ የሞርኒንግ ሬዲዮ ሾው አይነት የሚመስል የሬዲዮ ፕሮግራም በሚመስል ሁኔታ የእናንተን ሪሰርች የእናንተን ቢዝነስ ፕላን ሁለቱ ይወያዩበታልና በዛ ውስጥ ቁጭ ብላችሁ መረዳት ነው። ሪሰርችም ከሆነ ቢዝነስ ፕላናችሁም ከሆነ እናንተ ባልተረዳችሁበት ወይ በጣም ሊገባችሁ በሚችል መልኩ የራሳችሁን ዶኪመንት
አሳይመንቶች የራሳችሁን አሳይመንቶች ያስረዷችኋል ማለት ነው። the best የሚለው LM የተሰኘ ነፃ የሆነ የአርቲፊሻል ኢንተለጀንስ ቱል ነው። ይሄንን ተጠቅማችሁ እንግዲህ በጣም ብዙ ሪሰርቾችን በጣም ብዙ ነገሮችን ማድረግ ትችላላችሁ። እዚህ ላይ ደስ የሚለው ነገር እስከ 50 ሶርሶችን ማስገባት ትችላላችሁ። እያንዳንዳቸው ሶርሶች ግማሽ ሚሊዮን ወርዶች መሆን ይችላሉ ማለት ነው። ስለዚህ እነዛን ሁሉ እናንተ ሪሰርች ማድረግ ሳይጠበቅባችሁ አናላይዝ አድርጎላችሁ ከዛ በኋላ ደግሞ ያስረዳችኋል ራሱ ወሳኝ የሚባሉትን ፖይንቶች ሰመራይዝ አድርጎ ማለት ነው። ከዛ ፖድካስቱ እንግዲህ እኔ አሁን እዚህኛው ላይ ያወጣልኝ የ15 ደቂቃ ፖድካስት ነው። በዚህ መልክ የፈለጋችሁትን ዶኪመንት ተማሪ ከሆናችሁ ትምህርቶቻችሁን ኢንተራክት እያደረጋችሁ በደንብ የተሻለ ነገር ማግኘት ትችላላችሁ ማለት ነው። ጊዜው እንግዲህ እንዳልኳችሁ በቴክኖሎጂ ተደግፋችሁ ራሳችሁን የምታሻሽሉበት ነው። አርቲፊሻል ኢንተለጀንስ ሲመጣ ደግሞ ሊቆይ ያለ ነገር ስለሆነ ፈርተን ስራችንን ይወስድብናል ማለት ሳይሆን የምንሰራውን ነገር በዚህ መልኩ ኢንሃንስ ማድረግ አለብን ማለት ነው። እኔ እንግዲህ በጣም ያስገረመኝን ወሳኝ ያልኩትን የአርቲፊሻል ኢንተለጀንስ ቱል ነው በዚህ ቪዲዮ ላይ እያጋራችሁ ያለሁት። ብዙ ሰዎች ሰጀስት ያደረጋችሁን ደግሞ የቴሌግራም ኮሚኒቲያችን ላይ ለቴክ ቅምሻም ለሌሎችም ፕሮግራሞች ወሳኝ የሆኑ ሪሶርሶችን የምታስቀምጡበት የጆኤል ተለርጊ ቴክ ኮሚኒቲ አስቀምጬላችኋለሁ። የአርቲፊሻል ኢንተለጀንስ ቱል እንዴት ተመለከታችሁ? እስቲ ኮመንት ላይ ሀሳብ አስተያየታችሁን ብታስቀምጡልኝ። ታዲያ ስለ ጉግል ኖትቡክ LM የተወሰኑ ነገሮች ልንገራችሁ። በመጀመሪያ እንግዲህ የኖትቡክ LM አርቲፊሻል ኢንተለጀንስ ፓወር የተደረገ ቱል ነው። በጉግል ነው ዴቨሎፕ የተደረገው። በአጭሩ እንግዲህ በጣም ትላልቅ የሆኑ የራሳችሁን ዴታ ሴቶች ዶኪመንቶች ሰጣችሁት በአጭር ደቂቃ ውስጥ ሰመራይዝ አድርጎ እንዲገባችሁ የሚያደርግ ፖድካስቶችን ጀነሬት የሚያደርግላችሁ ሌሎችም ኖቶችን ሰመራይዝ አድርጎ የሚሰጣችሁ ቱል ነው። ይሄ ቱል ከጉግል ዶክስ ጋር ኢንተግሬት በማድረግ በመቀጠል ደግሞ የራሳችሁን ኖት ላይ ፐርሰናል አሲስታንት የሚሆንና እጅጉኑ ስራችሁን በረጅም ሰዓት የሚፈጅባችሁን ለማጥናት የሚያስቸግራችሁን ነገር በቀላሉ እንድትረዱት የሚያደርግ ቱል ነው። ይሄ ፕሮጀክት እንግዲህ ሎንች የተደረገው እንደ አጋጣሚ በኤክስፐሪመንት ጉግል ላብስ ውስጥ ነው። ተማሪዎችን፣ ሪሰርቸሮችን እንዲሁም ፕሮፌሽናሎችን ለማገዝ ሪሰርች ሲደረግ የነበረ ፕሮጀክት ነው። ይህንንም ተጠቅማችሁ የአርቲፊሻል ኢንተለጀንስ ፓወርድ የሆኑ ሰመሪዎች በራሳችሁ ኖቶች ማግኘት ትችላላችሁ። ከራሳችሁ ኖት ላይ ተነስታችሁ ደግሞ ጥያቄዎችንም መጠየቅ ያስችላችኋል። በመቀጠል ደግሞ ሰፊ የሆኑ ኮንቴንቶች ላይ የራሳችሁን ኮንቴንቶች ኦርጋናይዝ አርጋችሁ ስትራክቸር አርጋችሁ በራሳችሁ ረጅም ሰዓት ይፈጅባችሁ የነበረውን ነገር በአጭሩ እንድታደርጉት ይረዳችኋል። ይህም የሚሰራው እንግዲህ የጉግል ስለሆነ የጉግል አካውንት ብቻ ነው ከእናንተ ክሬት ማድረግ የሚጠበቅባችሁ። በመቀጠል ሳይን አፕ ታደርጋላችሁ። ከፊት ለፊት እንግዲህ በጣም ቀላል የሆነ ኢንተራክቲቭ የሆነ ፔጅ ይመጣላችኋል። ሶርሳችሁን አድ እንድታደርጉ ነው የሚጠብቃችሁ። ስለዚህ አድ ሶርስ ትሉታላችሁ። አፕሎድ ሶርስ ማድረግ ትችላላችሁ። ወይም ደግሞ ከጉግል ድራይቭ ሊንኮች፣ ዌብሳይቶች፣ የዩቲዩብ ቻናል ሊንኮች ማስገባት ትችላላችሁ። ዶኪመንቶች ወይም ደግሞ ቴክስቶች ሰሌክት ካረጋችሁም ፓራግራፍ ምናምን እነሱንም ሰሌክት አርጋችሁ ማስገባት ትችላላችሁ። በመቀጠል እንግዲህ ሶርስ ሊሚት እንግዲህ እስከ 50 ሶርሶችን ማስገባት ትችላላችሁ። በመቀጠል ከእናንተ ተነስቶ እንግዲህ አናላይዝ አድርጎ ሰመሪ ይሰጣችኋል ማለት ነው። እዚህ ላይ የተገጠመው የአርቲፊሻል ኢንተለጀንስ ፓወርድ የሆነ ፊቸር የጉግል ላንጉጅ ሞዴል ላይ ነው ቤዝ ያደረገው። ስለዚህ የተሻለ ዴታ ብዙ ዴታ የምትሰጡት ከሆነ እሱ ደግሞ የተሻለ አውትፑት ይሰጣችኋል። ይሄ እንግዲህ በተቃራኒው ነው። እኛ እንግዲህ ብዙ ዴታዎች ብዙ መጽሐፍ ለማንበብ ብዙ ሰዓት ይፈጅብናል፣ ብዙ ጉልበት ያስፈልገናል። አርቲፊሻል ኢንተለጀንሱ ደግሞ ብዙውን በትንሽ ሰዓት በትንሽ ሰከንዶች ውስጥ ፕሮሰስ አድርጎ ይሰጣችኋል ማለት ነው። ስለዚህ ባጭሩ ስጠቅስላችሁ ይሄ ኖትቡክ LM ማንን ታርጌት ያደርጋል? ኤኒ ሌቭል ላይ ያሉ ተማሪዎች፣ ሃይ ስኩል፣ ኤሌመንተሪ፣ ዩኒቨርሲቲ ላይ ያሉትን፣ በተጨማሪም ደግሞ ጸሐፊዎች፣ የኮንቴንት ክሪኤተሮች ከራሳችሁ ጋር ብሬንስቶርም የምታደርጓቸው አይነት ጽሁፎችንም ለማድረግ በመቀጠል የተለያዩ ፕሮፌሽናሎችን ሰመራይዝ ሪፖርት ለማድረግ ሼር የተደረጉ ዶኪመንቶች ላይ ኮላቦሬት አድርጋችሁ ለመስራት እጅጉኑ የሚጠቅም ነው። እንግዲህ እንደዚህ አይነት ጠቃሚ ቱሎችን ማግኘት ከፈለጋችሁ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ላይክ እያደረጋችሁ ሰብስክራይብ አድርጋችሁ ኮመንት ላይ እንግዲህ ሀሳብ አስተያየታችሁን እንድታጋሩኝ ይጠይቃለሁ። ይህንን የአርቲፊሻል ኢንተለጀንስ ቱል ተጠቅማችሁ የምትሰሩት ሪሰርች የምትማሩት ትምህርት ላይ የተሻለ ነገር መስራት ትችላላችሁ። በእርግጠኝነት እንደሞከራችሁት የምትወዱት ቱል ነው። ምንም አይነት ክፍያ አይጠይቅም። ያም የሆነበት እንግዲህ ጉግል በጣም ብዙ ፍሪ የሆኑ እንደዚህ አይነት ፕሮዳክቶችን ፕሮቫይድ ስለሚያደርግልን ነው። ግን ጉግል ደግ ሆኖ ለኛ አስቦ ብቻ እንዳይመስላችሁ፣ ከኛ ደግሞ እነዚህ ዴታዎች ወስዶ እጅግ በብዙ የሚጠቀም ስለሆነ ነው። ስለዚህ ሚቹዋሊ ነው። ምንም አይነት ፍሪ የሚባል ነገር የለም። የዲጂታል ዓለሙ ላይ የትኛውም ሶሻል ሚዲያ ስትጠቀሙ ፎር ፍሪ አካውንት ልትከፍቱ ትችላላችሁ። ነገር ግን እነሱ ከእናንተ የሚፈልጉት የሜታ ዴታ የተሰኘ ነገሮች አሉ። እድሜያችሁን፣ ሪጅናችሁን፣ ኢንትረስታችሁን
ዳታችሁን ከዛ ተነስተው የእናንተን ዴታ በመሸጥ ለአድቨርታይዘሮች እነሱ ይጠቀማሉ ማለት ነው። እንደዚህ አይነት ቱሎችን ተጠቅማችሁ ራሳችሁን ለማሻሻል ከአርቲፊሻል ኢንተለጀንስ ጋር አብራችሁ በመስራት ኮፓፕ እያደረጋችሁ የተሻለ ፊቸር ለራሳችሁ እንድትሰሩ ሰጀስት አደርጋችኋለሁ። እንዴት ተመለከታችሁት? ይሄ ቪዲዮ ከተመቻችሁ በእርግጠኝነት ከዚህ በፊት እንግዲህ የተለያዩ ኦንላይን ኮርሶችን በነፃ የምታገኙበት ቪዲዮ አዘጋጅቼ ነበር። እሱኛውን ቪዲዮ እንድትመለከቱ እየጋበዝኳችሁ እዛኛው ቪዲዮ ላይ እንገናኛለን።